2016 يا تمرت زمن كقدمة مدبنية كولتن يا درجة تمرت بيتوش تمرت لمجمر سجدجوم هنا تشون يا قندر كتما أستنادر تمرت ممرع قلتة تمرت بيتوش يا ممر مستمر سرع لما سجمر كبالد شاكالاتك يتساتفو بات يوي يتمدرك بقندر كتما تكا هيدوال دانيل وركي تجماري زقبالو 2016 يا تمرت زمن يتماروش مزقبا كدن بالوت كانت بولم تمرت بيتوش كاير كويتو أولا يتمرت زمن لما سجمر تمرت بيتوش سجدت يا رغنو كزيو غار تيزو بغون ركت ماستر ادري يميكيو تمرت بيتوش يتمرت زمن لما سجمر كمي مركتاتو يسرا لافي وشكار وي يتكايدوان يغون ركت ماستر ادر تمرت ممري لافي اتو داني روبت كقدمة مدبنية اسكا ሁለተኛ درجة تمرت بيتوش يتمرت زمن لما سجمر سجدت ناتشو بلوان بسلسة سبات تاندين يانا مكاكلين درجة تمرت بيتوش سلسة سدست شارات متوى مسا سدست ماريو تنسار اللم نمزق بالن بلن اكدن الموست 8% لاي نيالن هوني زي مالتنو بولت شي 16 የትምርት ዘመን ደግሞ በ17 ሁለተኛ ደረጃ ትምርት ቤቶች ወደ 27585 ተማሪዎችን ለመዝግበን ለማስተማር አቅደን እንቅስቃሴ ያደረግን ነው። አሁን ያለንበት አፈጻጸም 75% አካባቢ ላይ ያለንበት ሁኔታ ነው ያለ። ቅድመ አንደኛም የጉልማሶች ትምርት የተፋጠነ ትምርት ልዩ ፍላጎትን አብረን ሳይመልታኒስሊ እነዚህ ጋር አስተሳስረን መዝገባ ያካሄድን ያለንበት ሁኔታ ነው ያለው። በጎንደርና አካባቢው ተከስቶ የነበረው ጸጥታ መደፍረስ ለመማር ማስተማር ስራው አደጋች እንደነበር ያነሱት የውይይቱ ተሳታፊዎች ናቸው። አሁን በሚጀመረው የ2016 የትምህርት ዘመን ተማሪዎች ተቀብሎ ለማስተማር ዝግጁ መሆኑን ያነሱት ዳንኤል በላይነህ በጎንደር ከተማ አስተዳደር ትምህርት መምሪያ የሁለተኛ ደረጃ ትምህርት ቤት ሱፐርቫይዘር ነኝ። በአሁኑ ሰዓት ሁሉም ትምህርት ቤቶች በኔ ጉድኝት ለመማር ማስተማር ዝግጁ ናቸው። ፕሮግራም አዘጋጅተናል። አዲሱ ካሪክለም ቀድሞ ደርሶናል በሶፍት ኮፒ። እሱን ተቀብለን ለመምህራን አድለናል። ፎቶኮፒዎችንም አድርገናል። አንዳንድ ምዕራፎች ተማሪዎቻችንም ኦልሞስት በኔ ጉድኝት 68.9% ደርሰናል። ምዝገባ ፈጻጸም አንጻር ጥሩ ነው። አሁን ባለንበት ደረጃ ለመማር ማስተማር በዚህ ደረጃ ዝግጁ ነን። አሁን አደነቅ ሽፈራው የቀበሌ 03 የመጀመሪያና መካከለኛ ደረጃ ትምህርት ቤት ርዕሰ መምህር። ሙሉ በሙሉ የመማሪያ ክላሶች ጸድተዋል። ለትምህርት ቤቱ ለመማር ማስተማር ግባት የሚሆኑ ማንኛውን ማቴሪያል አሟልተናል። ክፍለ ጊዜዎችን የተለያዩ አድርጃጀቶችን አደረጃጀተናል። ያው ሰሌዳዎች ምንሽ ተዘጋይተዋል ተቀባብተዋል። ነገሰኞ መማር ማስተማሩን ለመጀመር ተማሪዎችን ተቀብሎ ዝግጁ ነና። በቀጣይም በኢኮኖሚ ዝቅተኛ ደረጃ ላይ ለሚገኙ ድጋፍ ለሚያስፈልጋቸው ተማሪዎችም የመማሪያ ቁሳቁስ ድጋፍ እንደሚደረግ ትምህርት መምሪያ ኃላፊው ገልጸዋል። የመማሪያ ቁሳቁሶችም ወደ የትምህርት ቤቶች የማድረስ ተግባር መሰራቱን ገልጸዋል። ከክልል የመጡ ወደ ከዘና ማዕከል የገቡ መጻሕፍቶች በሙሉ ከከዘና ማዕከል ወደ ትምርት ቤቶች እንዲደርሱ በማድረግ ሙያተኛውም ርዕሰ መምህሩን ሱፐርቫይዘርም ትልቅ ኃላፊነት ወስዶ ትምርት ቤት ላይ ተደራሽ ነው። ከነገ 14 ዴዋን ክላስ ወን ጀምሮ የመጡት መጻሕፍት ለተማሪ እንዲደርሱ በማድረግ በኩል ቅድመ ዝግጅት ተጠናቋል ማለት ነው። ዛሬም እንደተመለከታችሁት ከትምርት መዋቅሩ ጋር በዚህ ልክ ተግባብተን ነገን እንዴት እንጀምር በሚል ሙሉ ተግባቦት ወስደን ይወጣል። በከተማ አስተዳደሩ የሚገኙ አብዛኞቹ ትምርት ቤቶች የህብረተሰቡን ተሳትፎ በማሳደግ የደረጃ ማሻሻል ስራም እንደሚሰራ አቶ ዳንኤል ገልጸዋል።